ባለመደራጀታችን ባለመሰባሰባችን ወቅቱ በሚጠይቀው ቁመና ልክ ተዘጋጅተን ባለመጠበቃችን ማንም አልፎ ሀጅ ጉልበት በተሰማው ቁጥር እንደ መንገድ ዳርሸት እጁ በቻለው ልክ ሲቀጥፈና የኖረው እየቀጠፈና ያለው እረኛ እንደለለው መንጋ ማንም አልፎ ሀጅ ተኩላ እየተሰበሰበ መንጋውን እያረደ ነው ያለው በዚህ ቅጽበት ሾዎች በጎንደር በወሎ በዋግ በጥይት እያለቁ ነው በረሃብ እያለቁ ነው ሴት ህቶቻችን እናቶቻችን ሴት ልጆቻችን በዘረኛ መንጋ እየተደፈሩ ነው ለተከታታይ ሶስት ዓመት በየቀኑ በየግጽበቱ አማራ እየታረደ ነው በመተከል አማራ እያለቀ ነው መፍትሄው መደራጀት ነው መፍትሄው መሰባሰብ ነው መፍትሄው ራስን ማንቃት ነው መፍትሄው መታጠቅ ነው የከበበህን ጠላት የከበበን የሳት ቀለበት ጭድ ውስጥ በመደበቅ አይደለም የምታመልጠው ናዳውን በክንብንብ አይደለም የምታመልጠው ከቻልክ እንኳን የሰው ልጅ ሰማዩንም መሬቱንም በማስታጠቅ እንጂ ከለክሶ ያልወጣው የአማራ ፖለቲካ ራሱን እንዴት ይታደግ የዛሬ ወቅታዊ ጉዳያችን ነው በቅርቡ በጠቅላይ ሚኒስትር አብይ አህመድ ትእዛዝ በአማራ ክልል የተጠራው ልዩ ስብሰባ ላይ ከ 0 የሚበልጡ ተሳታፊዎች በተገኙበት ጥቂት የወረዳና የዞን አመራሮች ናቶ ሽመልስ አብዲሳን ፊት ለፊት ከሞገቱባቸው ጉዳዮች አንዱ አዲስ አበባ ዜጎችን አትገቡም በማለት በአማራ ማንነታቸው ሳቢያ የለዩ ማጉላላትና ማንገላታት አንዱ ምክንያት ቢሆንም ዛሬ አቶ ሽመልስ አብዲሳ ባህር ዳር ላይ እንደዛቱት ፉከራቸውን ደረጃ በደረጃ ተግባራዊ ማድረግና ምን ታመጣላችሁ ማለት ቀጥለዋል መነሻቸው ምዕራብ ጎጃም ዞን ደንበጫ ያደረጉ ሁለት ተጓዦች ወደ አዲስ አበባ እንዳይገቡ መከልከላቸውን የተናገሩ ሲሆን በአማራ ላይ የሚፈጸመው አፓርታዳዊ አገዛዝ መፍትሄ እንዳልተገኘለት ይፋ አድርገዋል ከቀኑ ስድስት ሰዓት አካባቢ ጓሃ ኬላ ላይ እንደደረሱ ከደንበጫ ከተነሱ ተጓዦች መካከል ሀ ሁለት የሚሆኑት ከተሳፈሩበት ተሽከርካሪ እንዲወርዱና እንዲሰለፉ ከተደረገ በኋላ በራሳቸው ገንዘብ በሌላ መኪና ተሳፍረው ወደን ደንበጫ እንዲመለሱ መደረጉም ተገልጿል አዲስ አበባ እንዳንገባ ስለምን እንከለከላለን ለአስቸኳይ ስራ ጉዳይ ስለሆነ እባካችሁ ፍቀዱልን ብለው መማጸናቸውና የኦሮሚያ ጸጥታ አካላት በሰደፍና በአፈሙዝ ሊደበድቡ እያስፈራሩ እንደመለሷቸው ገልጸዋል ልብ በሉ በወለጋ ሲደረግ የነበረው ነገር በተደጋጋሚ ወደ አዲስ አበባ የሚገቡ መንገደኞችን በተለይም ከአባይን ተሻግረው የሚመጡት ላይ በተደጋጋሚ በኦነግ ሽኔ ጥቃት በመፈጸም ሹፌሮችና መንገደኞችን በመግደል ንብረት በማቃጠል ሳይ ወሰን ማንነት የለየና የናቸው ቀለም ደስ አላለንም ያሏቸውን ከአውቶብስ እያወረዱ መመለስ የተለመደ ተግባር ሲሆን በቅርቡ የአማራና የኦሮሞ ህዝብን ለማጣላት የሚያሰሩ ወገኖች አሉ እኛ ተባብረን አንድነን ለማለት ፖለቲከኞች ባህር ዳርና አዳማ ላይ ተሰብስበው የተቋሰሉበትን ስብሰባ ላየ በእርግጥ ከገዢዎች የሚጠበቅ መፍትሄ ባይኖርም ይህንን ተስፋ ላደረጉ ወገኖች ግን ቁርጣቸውን እንዲያውቁ በግልጽ የሚያሳይ ሆኗል በዚህ ባለንበት ሀገር ፍትህ ከሌለ ያለ ሰላም የለም በማለት የተለያዩ መብታቸው የተገፋ ና መብት ጠያቂዎች ሁሉ በተደጋጋሚ የሚያሰሙት መፈክር ሲሆን በሀገራችንም መብቱ የተረገጠና ና የተቆጨ የማን ቤት ፈርሶ የማን ሊበጂ አውሬ መፈንጫ ይሆናል እንጂ በማለት ሰላም የነስሀን ሰላም ካልነሳሁ በስተቀር ጥቅምና መብትን ሊያስከብር እንደማይችል በተደጋጋሚ የተስተዋለው ሀቅን መገንዘብ ያቃተው የአማራ ፖለቲካ በአንድ በኩል ገና ዳዴ እያለ ያለው ብሔርተኝነቱና እንዲ ከመዋረድ ከመሳደድ ግባውጣ ከመባል ዳነው ኢትዮጵያዊ ዜግነቱን የሙጥኝ ያለበትን እርምጃ ነገ ማንም የማይነጥቀውን ኢትዮጵያዊነት የህልውና አደጋ የተደቀነበት ህዝብ በማንነቱ ሳቢያ ተደራጅቶ መመከት አለመቻል ከለቅሶ ፖለቲካ አቶጡሞ የሚል ወቀሳ ከአስለቃሾች ጭምር እስከ መሰማት የደረሰበት ድፍረትን መለስ ብሎ ማየት ይገባል በአብይ አመድ የሚመራው የኦሮማ አገዛዝ ኦህዲድ ኦነግ ኃይል የአማራ ፖለቲካን የህዝቡን ጨዋነት ተጠቅሞ ጉድ የሰራው መሆኑ በተደጋጋሚ ሲገለጽ የቆየ ሲሆን በተለይም የአማራን ፖለቲካ እንመራለን ይሉ የነበሩ የቀድሞ በአዴን በኋላ የአማራ ዴሞክራሲያዊ ድርጅት ዘግይተው የአማራ ብልጽግና የሆኑ ኃይሎችና አመራሮች ስልጣን ላይ ያበቁት ይህ ቡድን ክዷቸው ተራ በተራ እየበላ ከነሱ አልፎ ህዝቡን መጫዋቻ እያደረገ ለመቀጠል መወሰኑ በግልጽ እየታየ ሲሆን አንዳቸው አንዳቸውን ውድቀት ቆመው በማየት ብዙዎቹ ከተኙበት እንቅልፍ ዛሬ መንቃት አለመቻላቸው ግን በእርግጥም የአማራ ፖለቲካ ከለቅሶ ወጥቶ እንዴት መመከትና ራሱን ማስከበር ህልውናውን ማስቀጠልና ማረጋገጥ አለበት የሚሉት ጉዳዮች በአግባቡ ሊጤኑና ሊፈተሹ መፍትሄ ሊበጅለትና ድንበር ሊያገኝ የሚገባ የተረኞቹ ቅጥያጣ ፖለቲካ ተራ በተራ ከመጨፍጨፍና ከመጠቃት ከመዋረድና ከመሰደድ ውጭ ሌላ የተሻለ አማራጭ በየትኛውም ደረጃ እንደሌለ ወቅቱን የመረዳት መገንዘብ መፍትሄ ከመፈለግ በላይ የበሽታውን ምንጭ መነሻና መድረሻ የማወቅ ያህል መሆኑን ተደጋግሞ ሲጠቀስ ቆይተዋል የአማራ ሰብሳቢ ነኝ እኔ ጎጃሜ ነኝ የአማራ ዝብ ግን ጎጃሜ ድርጅት አይደለም በዚህ አጭር ጊዜ ውስጥ ህዝቡን አንቅቶ አደራጅቶ አስታጥቆ ለጦርነት ግዝግጁ ከማድረግ ባለፈ ጎለጎን ስራ ስንሰራን የቆየ ጓደኞች ቅድም እንዳልኩት የአማራ ዘባን ተቋም ይፈልጋል ወነግና ህዋት የሚባሉ አፍራሽ ተልኮ ያላቸው ሰይጣናዊ እምነትና የፖለቲካ ግብ ያላቾ አይሎች እንኳን ከአምሳ አመት በላይ መታገያ ተቋማቱን አገልግለዋል መስሎቻቸውን ይዞ ማለት ነውና የአማራ ህዝብ በኢትዮጵያ ሰማይ ስር ጥቅሙ እስካል ተረጋገጠ ህልው እስካል ተረጋገጠ ድረስ እግሉን መቀጠል አለበት ብለን ስለምናምን የአማራ ያማራ ህዝብ ታሞ ደግሞ ጤናማ ኢትዮጵያ ለት ኖር ስለማች ያን ማረጋገጥ የሚያስችል ተቋም ለመፍጠር አንድ የፋኖ መዋቅር ለመፍጠር ሙከራ ያደረግን ያለ ነው የጎጃም ፋኖ ነው የጎንደር ፋን ነው የወሎ እየተባለ እንዲቀጥል አንፈልግም። የአማራ ህዝብን ትግል ጭምር ተጠቅሞ ስልጣን ላይ ፊት ያለው የኦሮሞማ አገዛዝ በኢትዮጵያ ጭምብል ስምና የጋራ አገር አስቀጣይነት ስም ሲያራግብ የነበረውን አጀንዳ ወደ ጎን በማድረግ ቆዳውን እንደ እባብ ገፎ ትክክለኛ ማንነቱን ይፋ ካደረገ በኋላ በተደጋጋሚ በአማራ ህዝብ ላይ በአማራ መሪዎች ላይ እየወሰደ ያላቸው እርምጃዎችን አጠናክረው በመቀጠል እዚህ ድፍረት ላይ መድረስና አዲስ አበባ ከተማ ትገቡ ትገባላችሁ ብቻ ሳይሆን አዲስ አበባ ከተማ ውስጥ በፖሊስነት የሚያገለግሉ የአማራ ብሔር ተወላጆችን ሳይቀር ማንነታቸውን መሰረት አድርጎ እስከ ማሰር መዝመት በየትኛውም ደረጃ ያለ የአማራ ብሔር ተወላጅ የተደቀነበት የማንነት ስጋት ከ208 በፊት ህዋት ከሚያደርገውም እጥፍ የጨመረ መሆኑን በግልጽ የሚታይበት ደረጃ ላይ መድረሱን መገንዘብ ይገባል በወለጋ ተጠናክሮ የቀጠለውን ብሔር ተኮር ጭፍጨፋ ተከትሎ በአንድ ወቅት በጎንደር ዩኒቨርሲቲ ተማሪዎች ባደረጉት ተቃውሞ ያልተገደል ነው ወለጋ ስላልነበር ነው በማለት በማነታቸው ላይ ያለውን አደጋ በግልጽ ለማሳየት የሞከሩ ቢሆንም በዚህ ደረጃ ተረድቶ መፍትሄ የሚፈልግ የአማራ ሊቅ መጥፋቱና በአማራ ስም ስልጣን ላይ ቂጥ ያሉት ሰዎችም አንዳቸው የአንዳቸውን ሞት ቆሞ በማየት ለአራት ኪሎ ገዢዎች እድሜና ስልጣን እስከሰጣቸው ድረስ በማደግደግ የገዛ ህዝባቸውን በማሳረድና በማዋረድ ግንባር ቀደሚና እየተጫወቱ ሲሆን ሌሎችም ለህዝባቸው በመቆርቆር በገዛ ወገኖቻቸውና ወንድሞቻቸው እየተበሉ እየተሳደዱና የአራት ኪሎ ገዢዎች የፖለቲካ ቁማር ማወራረጃ የሆኑ መቀጠላቸውን ከሰኔ 15 ግድያ እስከ ዛሬ ድረስ ያለውን ሁኔታ በአግባቡ ማጤንና መገንዘብ ግድ ይላል ሰኔ 15 ቀን 2011 ዓ በይፋ የተጀምረ የአማራ መሪዎችን እየነጠሉ መግደል ማዋረድና ማዳከም የኦሮሞማ ገዢዎች በኩል እንደ ፖለቲካ ስትራቴጂ ና የሚቆጠር መሆኑን በጠራራ ፀሐይ የተፈጸመውን ግድያ ለማድበስበስ የሄዱበት ርቀትና በግድያው ማግስት ታስታውሱ ከሆነ ሰኔ 16 ቀን 2011 ዓ ጠዋት በግንባር ቀደምትነት ጥቁር ለብሰው የመጀመሪያ መግለጫ ከሰጡት መካከል የኦሮሚያው ክልል የጊዜው ምክትል ፕሬዚዳንት አቶ ሽመልስ አብዲሳ ሲሆኑ እንደ አዞ በልቶ ማልቀስን ከአለቆቻቸው ህዋት የተማሩት የሆዲድ ካድሬዎች ስልጣንና ጊዜ የተሰጥቷቸው ያንኑ በአግባቡ ለመተወን የቻሉበት ስልጣናችን ተረጋግተዋል ብለው ሲያስቡ አቶ ሽመልስ አብዲሳ በምስጢራዊ ስብሰባ ይፋ እንዳደረጉት አባይን ተሻግረን ምን እንዳደረግን አታቁም ወይ ከማለት አልፈው መስቀል አደባባይ ላይ በተረት ከፈጠሩት አንድ መቶ 50 ዓመት በኋላ ለመጀመሪያ ጊዜ ባከበሩት የእሬቻ በዓል ላይ የሰበሩንን ሰብረን እዚህ ደርሰናል ነፍጠኞችን ሰብረናል እስከ ማለት የደረሱበት ሂደትና ይህም ከሰኔ 15 ግድያ በኋላ መሆኑ የትኛውን ድርጊት ለማመልከት እንደተጠቀሙበትና አማራ መሪዎችን መተን ገድለና ዋርደን ጨርሰናል ብለው ሲያስበው ምን እንዳሉ መለስ ብሎ በማስታወስ ሰሞኑን ባህር ላይ የገጠማቸውን ተቃውሞ ተከትሎ ዝምታ መርጠዋል ላሏቸው የአማራ ክልል ባለስልጣናት የዶክተር አንባቸው የክብር ቀብር አታገኙም በማለት በተቀነባበረ የፖለቲካ እርምጃ የገደሏቸውን ዶክተር አምባቸውና ጓዶቻቸውን ሞት ለማሳመርና ገሎ አልቃሽ ለመሆን የሄዱበትን ርቀት ጭምር ለአሁኖቹ አገልጋዮች ያም እድል እንደሚነፈጋቸው ጠቆም ለማድረግ የሞከሩ ሲሆን በአቶ ሽመልስ አብዲሳ ፉከራ ማግስት ወደ አዲስ አበባ ተመልሶ አትገቡም የሚለው እርምጃ በእርግጥም ይህ ኃይል የሚገዳድረውና አለመግባት የሚገዳድረው ዜግነትን ክብር አሳጥቶ ማንነትን የጥቃት ኢላማ አድርጎ ስልጣን ላይ ተደላድሎ ለመቀጠል ያለውን ፍላጎት በግልጽ የሚያሳይ ሲሆን በተቃራኒው የተሰለፈው ኃይል ምን እየጠበቀ ነው የሚለው ጉዳይ ግን የአማራን ህዝብ ትግል እግርቶ ሰዎች ያስርና ገና ዳዴ እያለ ያለው የአማራ ብሔር ተኝነት ከተበተቡት የመንደር ችግሮች ወጥቶ የጋራ ህሉናን ለማስጠበቅ ተገቢ የሆኑ አመራሮችና መሪዎች ማጣት ያሉትንም መሪዎች ቆሞ ማስበላት ለተጨማሪ ውድቀትና ድቀት እየዳረገው መምጣቱን ግን በአግባቡ መገንዘብና ፈጥኖ መፍትሄ መፈለግ ይገባል እንቅስቃሴ የተሻለ ጥልቀት የተሻለ ስፋት አግንቶ አሳታፊ ሆኖ በደንብ አሁን የከበበንን ጣላት ለማሸነፍ ብቻ ሳይሆን የዚህ መከረኛ ህዝብ ችግር እንዴ በቀላሉ ታነቅሎ የሚያልቅ ስላልሆነ አንድ ቂል የተከለውን 100 ሊቆች ስለማይነቅሉት 50 እና 60 አመት ፓርቲ ፖለቲካን ጀምረን ልንሰራ ስንሞክር የተዘራ መርዝ በቀላሉ ኒውትራላይዝ ይደረጋል ብለን ስላላመንን አሁን ለከበበን ችግር ነገም ለሚጠብቀን መከራ የሚሆን የአማራ ልጆች የሚያታግል ንጹህ ቅን ኢትዮጵያውያን የሚያታግል ተቋም መፍጠር አለበት ብለን ነው የአማራ ህዝብ የመሰረት ነው እንግዲህ ፈተናው የምታቁት ነው ም ቅድም ብዩ አሉ ያዞ ኩሬ ውስጥ ገብቶ አዞ የነግሰኝሆን ብሎ ስጋት የለም ሊይዝ እንደሚችል እያወቅ ነው የምትገጥመው የምትገባው ወደ ውሃው ብዙ ፈተናዎች ነበሩ በርቀትም እንደምታዘቡት በመስተዋት ቤት እየኖርክ በሌላው ላይ ቀድመ ድንጋይ አቶር ውር እንዲሉ የኦሮሞማ ገዢዎች ዛሬ ይህ የማይታያቸውና ጊዜና ስልጣን ሰጠን ብለው የሚያደርጉት ቅጥያጣ እርምጃና በንጹሐን ላይ በማንነት ሳቢያ የሚያደርጉት ጭፍጨፋ አላንሳቸው ብሎ ማንነትን መሰረት ያደረጉ ማግለሎች ማሳደዶች ማዋረድና ማዋከቦች ተጠናክረው እንዲቀጥሉ ና የአማራ ህዝብን ረፍት በመንሳት ስልጣናችን እናረጋጋለን ብለው የገቡበትን ቅዠት የሚያስቆም እርምጃ መውሰድ እስካልተቻለ ድረስ በእርግጥም እነሱ እንዳሉት የአማራ ፖለቲካ ከለቅሶ የሚፋታበት እድል እንደሌለው በግልጽ እየታየ ይመስላል ሰላም የምትፈልግ ከሆነ ለሌላው ሰላም መስጠት አለብህ መብትህ እንዲከበር የምትሻ ከሆነ ሌላውም ይህንን የማግኘት ተፈጥሯዊ ስጦታ መሆኑን መቀበል ይኖርብሃል በማነት የተለየ ጥቃት እንዳይደርስብህ የምትፈልግ ከሆነ በማንነቱ ተለይቶ ጥቃት እንዲደርስበት ማድረግ የለብህም የኔ ያልከው ማንነት እንዳይጠቃ የምትፈልግ ከሆነ ሌሎች በማነታቸው ሲጠቁ ቁስሉ ካላመመህና የአማራ ፖለቲካ ከለቅሶ ያወጣም አልቃሾች ብሎ እስከ መናገርና የገዢዎችን ጭካኔና ተግባር የፖለቲካ ቁማርና ጭፍጨፋ በአንድም ሆነ በሌላ መንገድ እስከ ደገፍክ ድረስ ስላንተ ሰላም ስላንተ አገር ዘላቂ ጥቅምና አላማ የሚጨነቅ እንዲኖር መጠበቅ የዋህነት መሆኑን ማስታወስና ዛሬ የሚይዙትን የሚጨብጡትን ያጡ የአራት ኪሎ ገዢዎችም ሌላውን አፈናቅለው ገለውና አሳደው መጤ ብለው መድረሻ ሳጥተው በሰላም ለመኖር ማሰባቸው የዋህነት ቢሆንም ይህንን በተግባር እርምጃ ማድረግ ለመረጋገጥ ግን እየተሳደደው የተዋረደው በማነቱ ሳቢያ እየተጠቃና እየሞተ ያለው ተጨማሪ ውድመትና እልቂት ለማስተናገድ ቆሞ እየጠበቀ ያለው ኃይል መሆኑን መገንዘብ ይገባል የአማራ ህዝብ የተደቀነበትን አደጋ ለመቀልበስ ብቸኛው አማራጭ ይሄው ሲሆን በሰላም መኖር የሚፈልግ በሰላም ማኖር አለበት ይህ ካልሆነ የማነት ጥቃት እየፈጸመ እየገደለህ እያሳደደህ መጤ እያለህ መድረሻ እያሳጣ ተደራጅተ ይሁን በተናጠል የመተናነቅ የተፈጥሮ ግዴታ ያለብ መሆኑን ካልተገነዘብክ እየተረገጥክ እየተዋረድክ ለመቀጠል ጥል መወሰንህን በራስህ እንደማረጋገጥ እንደሚቆጠር መረዳት ግድ የሚልበት ወቅት ነው ይህ ሰው የመሆን ትርጉም ሲሆን ሰላም የነሳህን ሰላም ትነሳለህ አንተን ሜዳ ላይ አፈናቅሎ ገሎና አዋርዶ መልሶ ከየየ ፖለቲካ አልወጣህም የሚልህን እየሞትክ፣ ለሞትህ እየተዋረድክ ለውርደትህ ቦታና ዋጋ ስላልሰጠኸው የሚደርስብህ መከራ መሆኑን መገንዘብ ይሄ አመፅ መቀስቀስ ሰላም ማደፍረስ እንዳልሆነ መረዳትና መብትህን ለማስከበር ሰላም የነሳህን ሰላም ለ ለመንሳት በየትኛውም አቅምና ስፍራ በተናጠል ይሁን በቡድን በተደራጀ ይሁን ባልተደራጀ በሁለገብ ይሁን በሰላማዊ መንገድ በጋር አታግለህ ህልውናህን ማስከበርና ሰላም የነሳህን ሰላም መንሳት መግቢያ ያሳጣህን መግቢያ ማሳጣት ግን ጊዜው የሚጠይቀው ግዴታ ሲሆን ይህ ከለቅሶ የተፋታ የፖለቲካ እርምጃ ህልውና ለማስቀጠል ብቸኛ አማራጭ መሆኑን መገንዘብ ግድ የሚልበት ወቅት መሆኑንም መረዳት ይገባል የአራት ኪሎ ገዢዎችና ተከታዮቻቸው ዳ ያሳደ ያለው የአማራ ብሔርተኝነት በእግሩ እንዳይቆም የአማራ ህዝብን ረፍት በመንሳት የነሱን ገዥነት ለማስቀጠል በንጹሐን ጭፍጨፋ እየቆመሩ ለመቀጠል ያላቸውን ፍላጎት በተግባር ያረጋገጡበት በቅርቡ እንኳን በምስራቅ ወለጋ በቀጥታ በኦሮሚያ ልዩ ኃይል አማካኝነት የሚያደርጉት ጭፍጨፋ ሀይባ እያጣበትና የመንግስትነት ስልጣን የያዙ የኦሮሞማ ገዢዎች ጭምር ጆሮ ዳባ ልበስ በማለት ትላንት ንጹሐንም እየተጨፈጨፉ ቢሆን ችግኝ እንተክላለን ቢያንስ ለአስከሬን ጥላ ይሆናል እያሉ እየተዘባበቱ ገዢ ፈረንጆች በሰላም ውለው እንዲያድሩ መፍቀድ ተጨማሪ ሞትና ውርደት ማምጣት መሆኑ በተግባር እየታየ መሄዱን መረዳትና አንተ ያጣሁን ሰላም ሌሎች እንዳያገኙ የሰላም ዋጋ እስኪገባው የማንነት ጥቃት እስኪረዳ ፍትህ ከሌለ ሰላም የለም ኖ ኖፒስ እንዲሉ እንደ ትላንት አበው የማን ቤት ጠፍቶ የማን ሊበጂ አውሬ መፈንጫ ይሆናል እንጂ በማለት መርህ ስትነሳ በጋራ ስትታገልና ልካቸውን ስታሳያቸው መድረሻ ያሳጡ መድረሻ የሚያጡበት የሚያሳድዱ የሚሳድዱበት ተከባብሮ መኖር ለአንተ ብቻ ሳይሆን ለእነሱም ጥቅምና ህልውና መሰረት መሆኑን በተግባር ማረጋገጥና ማሳየት በየትኛውም ደረጃ በማንነቱ ሳቢያ የጥቃት ኢላማ የሆነና ተራ በተራ ለመሞት የተዘጋጀ ሁሉ ሊረዳው እንደሚገባ ሚኒስቴር ሆንክ ወታደር ገበሬ ሆንክ ተማሪ በማንነት ሳቢያ የተፈረደብህ ሞትና ጥቃት የጊዜና ሁኔታ ካልሆነ በስተቀር ለማንም ሊቀር እንደማይችል ከምስራቅ ወለጋ እስከ አጣዬ ከቤንሻንጉል እስከ ሸዋሮቢት ከጉራ ፈርዳ እስከ ምዕራብ ሸዋ ድረስ በአማራ ህዝብ ላይ የተፈጸሙት ዘመቻዎች ማንነት ተኮር ጥቃቶችና ጅምላ ጭፍጨፋዎች ለዚህ ግልጽ ማሳያ ሲሆኑ አዲስ አበባ አትገቡም ብሎ አማራን በማንነት ሳቢያ ለይቶ በገዛ አገር ሁለተኛ ዜጋ አድርጎ ማዋረድና መከልከል አስቀድሞ ጦርነቱን ሽፋን በማድረግ የህዋትን እንቅስቃሴ ለመክታት ነው በሚል ለስርዓቱ ምክንያት በመደርደር በራስ ህልና ላይ እየተቃጣ ያለውን ጥቃት ማለባበስ ለተጨማሪ ጥቃትና ውርደት እንደሚያጋልጥ የትላንትናው ክልከላ ጉል አሳያ እንግዲህ አቅም ከተባለ ለአቅመ ጦርነትን በቅተን ቢያንስ ለወገናችን መድረስ ችለናል በወሎ ግንባር በኖቶ ሰው በሺ ሰው ወንድሞቻችን አጠናል ግን ምንጠላውን ጠላት ሞት ደግሶልን ሲገለን ሲያስገድለን የነበረን ጠላት ሲሞት አይተናል ገለናል ሲሮጥ ሲሸሽ አይተናል እንዲሮጥ እንዲሸሽ አድርገናል እንግዲህ ተርፈን እዚህ ቆማናል ለብዙ ለጉድ የተፈጠረ ነፍስ ሽክመን ስለምን ዞርና ከመጣ ነው ይልቅ ገና እንድንሄደው እንድንጓዘው የሚጠበቀው ነገር በጣም ረጅም ነው የሚታየኝ እንደ ማህበረሰብ አማራ ያለበት ችግር በጣም ብዙ ነው በጣም ብዙ እስካሁን በይፋ ያወቅናቸው በመንግስት ደረጃ ፖሊስ ቀርጸው ሊያጠፉን እንድንጠፋ ያዘመቱብን ኃይሎች አሉ አድፍጠው ተራቸውን ጊዜያቸውን የሚጠብቁ ብዙ ኃይሎች በየስርቸው አሉ እነሱ ታራቾን ጊዜያቸውን የጠበቁ መጣታቸው አይቀርም ተላን ጥራ አራት ቀን 2015 ዓመት ወረት በዝማ መላለሻ መኪና ተሳፍረው ለግል ጉዳያቸው ወደ አዲስ አበባ እየመጡ የነበሩ መንገደኞች ወደ በት ደንበጫ ተመለሱ ሚለው የባለ ግዚያዎቹ ጥጋብና እርምጃን ተከትሎ ቅሬታና ሀሳባቸውን ለመስጠት እንኳን ሲመክሩ የኦሮሚያ ልዩ ኃይል በኃይል እርምጃ ለማጥቃትና ዋርዶ ለመመለስ ወደኋላ ያላለበት እርምጃ ከኋላ ተገን የሚሆንና ደጀን የሚሆነው ህዝብ በመጥፋቱ አንዱ ለሌላው ሞት በጋራ ታግሎ ለማስቆም አለመንቀሳቀሱ መሆኑን ግን መረዳትና በሌሎች ላይ ጣት ከመቀሰር በፊት ሰላም የነሱንን ሰላም ለመንሳት ያሳደዱንን ለማሳደድ መጥ ያለህን መጤ ለማሰኘት መድረሻ ያሳጣህን መድረሻ ለማሳጣት ምን አቃተኝ የሚለውን በተና ማጠልና በቡድን ቢሆን መምከር በየቻልክበትና በየተሰለፍክበት የተጠናከረ እርምጃ መውሰድና ነፃነትን የገፈፈ ነፃነቱን ስትገፋው የነፃነት ዋጋ ምን ያህል እንደሆነ በሰላም ተከባብሮ መኖር ለአንተ ብቻ ሳይሆን ለእሱም አስፈላጊ መሆኑን በግልጽ ማሳየት እስካልቻልክ ድረስ እየተረገጥክ እየተዋረድክ እንደ ቆሻሻ ሜዳ ላይ እየተጣልክና በጅምላ እየተቀበርክ ለመቀጠል መወሰንህን እጣህን በራስህ ትግል ለመጻፍ በራስህ ትግል ነፃ ለመውጣት በራስህ ትግር ማንነትህን ለማስከበርና የአራጆች ቢለዋ እስኪ ድረስ በተስፋ ሞትህን እየተጠባበክ በወረፋ እየተገደልክ በወረፋ እየተዋረድክና እየተሳደድክ በገዛ አገርህ ግባና ውጣ እየተባልክ መኖር ውርደት መሆኑን በአግባቡ መገንዘብና ይህንን ድርጊት ነሱ እንዳሉት ከየየ ፖለቲካ ወጥተህ መመከት የቱሮይ ፈረስ በመሆን የጠላቶችህ ታዛዥና ተላላኪ ሆነው የነፃነት ቀንህን የሚያርቁ ውርደትና ጥቃት የማይሰማቸው ቢኖሩ ከመንገድህ ገለል እንዲሉ በማድረግ በቻልክበት ቦታ ሁሉ በሚያስገድልህ ማንነትህ ተደራጅተ መመከት ግዴታ መሆኑን መገንዘብ ይህ ካልሆነ ግን እነሱ እንዳሉት በእርግጥም የለቅሶ ፖለቲካን ማቆም እንደሚገባ የሰሞኑ የናቶሽ መልስ አብዲሳ ፉከራና ዛሬም የቀጠለው የአዲስ አባ ትገቡ ምክልከላ ለጋ ወለጋ እየተካሄደ ያለው ጭፍጨፋና ጭፍጨፋውን ተከትለው አፍን የወሰዷቸውን የአማራ ወጣቶችን ሳይቀር የት እንዳደረሷቸው አለመታወቅ የሌላው ዝምታና እርጋታ ሰላም ለነሱት ሰላም መስጠት የነሱን ጨዋታ ለመጫወትና ያዋረዱትን ለማዋረድ አለመነሳት መሆኑን ቢያንስ ዛሬ መገንዘብና ዳዴ ያለውን ብሔርተኝነት በእግሩ ቆሞ እንዲሄድ በማድረግ የጋራ ጠላትን በጋራ መመከት በጋራ ህልውናህን ማረጋገጥ ግንባር ቀደሚና መሆኑን የኦሮሞማው ጥጋብና ተከትሎ የመጣው እርምጃቸው በግልጽ የሚያሳይ ሆነዋል ሰላም ሰላም በማለት ሕግና ስርዓት በመጥቀስ በተቃራኒ የተሰለፈው ኃይል ህግና ስርዓት የማያከብር ሰላም የማይገባው የዜግነት ክብርን የማቅ ኃይል ይህን ይረዳል ብሎ ቆሞ በመጠበቅ በአንድ እጅ ማጨብጨብ እንደማይቻል ሁሉ ሰላም የነሳህን ሰላም በመንሳት ተባብረህ በማዋረድና በማውረድ ህልውናህን ማስቀጠልና ማስጠበቅ የምትችልበትን እድል በጋራ ማስከበር ወቅቱና ጊዜው የሚጠይቀው ብቸኛ አማራጭ መሆኑን በየለቱ ከማልቀስ በየለቱ ከመውቀስ ባለፈ ይህ ድርጊት እንዲቆም ምን አድርግ ያለው ብሎ እያንዳንዱ ራሱን እንዲጠይቅ የሚያስገድድና እንደ ህዝብ ከመጥፋት ለመዳን በጋራ መታገል እንደሚያስፈልግ ግን የሰሞኑ የናቶ ሽመልስ አብዲሳ ፉከራ ብቻ ሳይሆን ዛሬም ድረስ የቀጠለው የእብሪትና ትረኛ ፖለቲካ የጥላቻ እርምጃቸው ውጤት በግልጽ የሚያሳይ ሆነዋል እናንተስ በማነት ሳቢያ ጥቃት እየደረሰበት ያለው የአማራ ህዝብ ከለቅሶ ፖለቲካ ወጥቶ ራሱን መከላከል መከላከልና ማስከበር እንዳይችል ምን አስሮ ይዞታል የበኩላችሁን አስተያየት ስጡበት ስታደምጡ ለቆያቸው የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ የህብር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ አላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን ትገልጹ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን ቸርንቆይ ምናልባት አንዴ ደግሞ ወደ ሰማይ የተበተነ ቫይረስ አሁን ኮሮና እንደሚባለው መልኩን ቅርጹን እየቀየረ በሌላ መልክም ሊከሰት ይችላል ና መርዙ መርዝ እየፈጠረ ብዙ ፈተና ነው ከፊታችን የሚኖር ስለዚህ የአማራ መዳን የኢትዮጵያ መዳን ነው ብለን ነው የምናምነው አማራ ሲድን አውቶማቲካ ሊምን ወዳት ሀገራችን ትደናለች። ነገ ይጠብቀን ነገር በጣም ብዙ ነው ከመጣው ይልቅ ገና የምንሄደው ይረዝማል አማራንም እንድንታደግ ኢትዮጵያንም እንድንታደግ ብዙ ስራ ይጠብቀናል ና ለዛ እየተዘጋጃችሁ ቆዩ